ስንክሳር በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ህይወት አለ። ነውንም ነበረንም ለማወቅ በስንክሳር ህብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1 ስንክሳር። አዲስ አበባ ያስተናገደቻቸው የክተት አዋጆችና የድል ክብረበዓሎች። ኢትዮጵያ በህልውና ከታወቀችበት ጊዜ አንስቶ ከሰሜን በኩል የተሰነዘሩባት ወረራዎች እጅግ ብዙ ናቸው። በኢትዮጵያ ላይ ከ1837 እንደ አውሮፓውያን አቆጣጠር እስከ 1978 ድረስ 33 ታላላቅ ወረራዎች ተፈጽመዋል። ከ1837 እስከ 1936 የተካሄዱት 28 ጦርነቶች ሁሉም ከሰሜን ኢትዮጵያ በኩል ነበር። ቀሪዎቹ አምስቱ አንዱ የካቲት 12 በአዲስ አበባ ደብረ ሊባኖስ ገዳም 425 ካህናት ያለቁበት የአምስት ዓመቱ የጣሊያን ወረራ፣ የጨረና ጦርነትና የሶማሌ ወረራ ናቸው። ከዚህም በዘለለ ሌሎች አነስተኛ ወረራዎችና የእርስ በርስ ግጭቶችም ይጠቀሳሉ። እነዚህ ሁሉ ወረራዎች የህዝቡን ህይወት፣ ሀብትና ንብረት ነጥቀዋል። ነገር ግን ሁሉም የታለፉት በህዝቡ ጀግንነት፣ ሀገርን ለጠላት አሳልፎ ካለመስጠት ብርታትና ህብረት ነበር። በየወቅቱ የነበሩ መሪዎች ህዝቡ ለሀገሩ ሉዓላዊነት እንዲነሳ ክተት ባሉት ቁጥር ያለውን የነፍስ ወከፍ መሳሪያ ወሉሎ የልጁን ግንባር የሚስቱን ጉንጭ ስሞ ባዛውንቶች ተመርቆ ወደ ሰርግ እንደ ተጠራ አባወራ በደስታ ይጓዝ ነበር። በታሪክ አዲስ አበባ የመንግስቱ ዋና ከተማ ከሆነችበት ጊዜ ጀምሮ ብዙ የክተት አዋጆችን አስተናግዳለች። ከዚያም በፊት ቢሆን የዘመቻ ማለፊያ ማረፊያ መሆናለች። መሪዎች በየአቅጣጫው የሾማቸውን ሹማምንት አደላድለው፣ ያኮረፈውን አባብለው፣ የደከመውን አበረታተው፣ ከመሳፍንቱና ከመኳንንቱ መክረው ዘክረው ከጨረሱ በኋላ የክተት አዋጅን ያወጃሉ። በታሪክ የዳግማዊ ምኒልክ የአድዋ ዘመቻ የክተት አዋጅን ማንሳት ይቻላል። ይህ የንጉሠ ነገሥቱ የክተት አዋጅ አንድ የበታች መኮንን ከፊቱ ላለው ወታደር በንግግር የሚያስጠነቅቀው አይነት ይመስላል እንጂ ከአንድ የበላይ የንጉሠ ነገሥት መሪ የተሰጠ ጠቅላላ የክተት አዋጅ አይመስልም። የቀረህ ግን ኋላ ትጣላኝ አለ፣ አልተውህም፣ ማርያምን ለዚህ አማላጅ የለኝም ሲል ቃሉ ዛቻም ይመስላል። እንዲሁም በአማላጅ በወዳጅ እድናለሁ ብሎ ተስፋ እንዳያደርግ ነገሩን በመሐላ ደምድመውታል። ይህን አዋጅ መስከረም ወር ካደረጉ በኋላ እርሳቸው በጥቅምት 2 ቀን 1888 ዓ.ም ከአዲስ አበባ ወደ ዘመቻው ተጓዙ። በአዲስ አበባ የክተት አዋጁን ተከትሎ የዳግማዊ ምኒልክ ጦር ከ34,000 እስከ 38,000 የእቴጌ ጣይቱ ደግሞ ከ5,000 እስከ 6,000 ይደርሳል። ዳግማዊ ምኒልክ በውጫሌ ውል አተረጓጎም ላይ ድርድር በማያካሄዱበት ወቅት ጥቃት እንደሚመጣ ይጠበቅ ስለነበር ንጉሡ የበኩላቸውን የመከላከል ዝግጅትም አድርገዋል። ዝግጅቱም የተደረገው በሀገር ውስጥም በዓለም አቀፍ ደረጃም ነው። ለምሳሌ በሀገር ውስጥ ለመሳሪያ መግዣ የሚውል ልዩ ቀረጥ እንዲሰበሰብ አደረጉ። በእያንዳንዱ ጥንድ በሬ አንድ ጠገራ ብር ተጥሏል። በዚያ ብቻ ንጉሠ ነገሥቱ በአጭር ጊዜ ውስጥ ለጦር መሳሪያ መግዣ ተጨማሪ 2,000,000 ጠገራ ብር አግኝተዋል። የምግብ እህል ክምችት አድርገዋል። ከውጭ አገር መሳሪያና ትጥቅ እንዲገዛ ዝግጅት አድርገዋል። ከወታደራዊ ዝግጅት ጎን ለጎን የኢትዮጵያ ንጉሥ በዓለም አቀፍ ደረጃ የኢትዮጵያን አቋም የሚያጠናክር ንቁ ዲፕሎማሲያዊ እንቅስቃሴ ያካሄዱ ነበር ይላል አንድርዚያ ባርቲኒስኪ እና ዮሐና ማንቴል ኒያፖክ
አለማዩ አበበ 2003 የተሰኘው መጽሐፍ። አዲስ አበባ ያዶሃ ዘመቻን የክተት ጥሪ ብቻ አልነበረም ያስተናገደችው። ካዶሃ መልስ ንጉሰ ነገስቷንም በዚህ መልክ ተቀብላለች። አዲስ አበባ ያዶሃ ዘመቻን የክተት ጥሪ ብቻ አልነበረም ያስተናገደችው። ከድል መልስ ንጉሰ ነገስቷንም በዚሁ መልክ ተቀብላለች። ንጉሰ ነገስቱ አዲስ አበባ በገቡበት ቀን በሊቀ መኳስ አባተና በጭፍሮቻቸው ትጋት ቀደም ብለው አዲስ አበባ ደርሰው በደንብ ተጠምደው የሚጠባበቁትን መድፎች የደስታ ድምጽ አሰሙ። ከሰባት ወር በላይ በዘመቻ ያሳለፉት ንጉሰ ነገስት ከነጦራቸው የድል አድራጊነት ግርማ ተጎናጽፈው ከከተማዋ ሲገቡ ወንዱ በሆታ ሴቱ በእልልታ በታላቅ ግርግር ተቀበሏቸው። በካህናትም በኩል የተደረገው አቀባበል ካህናት ልብሰ ተክህኗቸውን እየለበሱ ቀደም ብለው በሰፊው ጃን ሜዳ ተሰባስበው ይጠብቁ ነበር። መሬቷ በኢጣሊያ ደም ታጥቦ ፋሲካ ወይም ደስታ አደረገች የሚለውን ጠቅሰው በንጉሰ ነገስቱ ፊት አሸበሸቡ። ጸሐፌ ትእዛዝ ገብረ ስላሴ። ሁለተኛው የጣሊያን ጦርነት የተሰኘውና በ1928 ጣሊያን በኢትዮጵያ ያደረገችውን ወረራ በሚመለከት ቀዳማዊ ኃይለ ስላሴ የክተት አዋጅ አስነገሩ። ጣሊያኖች በሰሜንም በደቡብም ወሰን እያለፉ በየከተሞቻችን ላይ ቦምብ እየጣሉ ሰዎች መግደላቸውን ቤቶች ማቃጠላቸውን አረጋግጠን ስላወቅን ማንም ለመከላከያ የሚሆንና ምንም ለመከላከያ የሚሆንና የሚበቃ አዲስ መሳሪያ ባይኖረን እንኳን ለሀገራችን ነጻነት እንደተቻለ መከላከል ይገባናል በማለት የክተት አዋጅ መስከረም 22 ቀን 1928 ዓመተ ምህረት እንዲነገር አደረጉ። የዳግማ ምኒልክም ሆነ የቀዳማዊ ኃይለ ሥላሴ የክተት አዋጅ መስከረም ላይ የተጠራ ሲሆን ውሃ ሲጎድል መሬት ጠፈፍ ሲል የመንገዱን ምቹነት የፀሐዩን መውጣት ተከትሎ የተደረገ ይመስላል። በአዲስ አበባ የጦርነት አዋጅ ክተት ሰራዊት ሲታወጅ በተከታታይ ሳምንትም በየጠቅላይ ግዛቱ የክተት ሰራዊት ነጋሪት ይጎሰማል። የክተት አዋጁ ከተነገረ በኋላ ደብረ ማርቆስ በግቢ በገበያ ወይም በሌላ ሰው በርከት ብሎ በሚገኝበት ቦታ ሁሉ ሲወራ የሚሰማው ስለ ዘመቻው ሊደረግ የሚታየው ለዘመቻው የሚያስፈልገው ነገር ሆነ። ከመሸ በኋላ መጠጥ ቤቶች ወዳሉበት ወደ መሃል ከተማ የተሄደ እንደሆነ እዛ የሚሰማውም ሰንጎ መገን፣ ቼበለው ወይም እነርሱን የመሰለ ወኔ የሚቀሰቅስ ጨዋታ ነበር። እንዲሁም ማታ ማታ በትምህርት ቤታችን አቅራቢያ ከነበሩት የመኳንንት ሰፈሮች ባንዳንዶቹ ከዚህ በፊት ተሰምቶ የማያውቅ ቀረርቶና ፉከራ ይሰማ ስለነበር ብዙዎቻችን እደጅ ቁጭ እያልን ያንን ቀረርቶና ፉከራ ስንሰማ ማምሸት እንወድ ነበር ይላሉ አዲስ አለማየሁ በክተት አዋጁ ሰሞን በጎጃም ጠቅላይ ግዛት ደብረ ማርቆስ ከተማ የነበረው የዘመቻ ድባብን በትዝታቸው ሲያነጥቡ። የኢትዮጵያ ንጉስ በጥርፊያ ከየጠቅላይ ግዛቱ 300 ሺህ በባዶ እግራቸው የሚሄዱ ገበሬዎች የተሰባሰቡበት ሰራዊት አንቀሳቅሷል። አዲስ አበባ የዘመናዊ ከተማ ህልውና አግኝታ አዲስ አበባ ለመባል ከበቃችም በኋላ ከአክሱምና ከጎንደር ቀጥሎ በሀገሪቱ ውስጥ ሶስተኛዋ ዋና ከተማ ሆነች። በፖለቲካ ማዕከልነቷም ክፉንም ደጉንም ማስተናገድ ቀጠለች። ለዘመቻ ክተት ብቻ ሳይሆን የድል አከባበር በዓላትንም አስተናገደች። ምን አባቱ ጎጆ ምን አባቱ ቤት ከሀገር ልጆች ጋራ ወታደርነት ለውትድርና ሙያና ጀግንነት ሥራ ህብረተሰቡ ይሰጥ የነበረውን የላቀ ግምት ከሚያንጸባርቁት የሰነ ቃል ቅርሶቻችን መካከል አንዱ ነው። በአዲስ አበባ በ1928 ዓመተ ምህረት አዲስ ዓመት በተለመደው የደስታ ስሜትና ፈንጠዝያ ያለፈ አልነበረም። የክረምቱ ወቅት አልፎ ወርሃ ጸደይ ቢገባም የዮሃ አበባዬ ዝማሬ በፉከራና በቀረርቶ ሽለላ ድምጾች ተተካ። ለምርት ስብሰባ የተዘጋጀ የበርካታ ገበሬዎች እጆችም ለጠላት ምክት እንዲውሉ ሁኔታው አስገደደ። የወልወል ግጭት ወደማይቀረው ጦርነት ማምራቱን የገመቱት ንጉሱ ዘመናዊ የጦር ትምህርት ቤት ማቋቋምና እጩ መኮንኖችን ለማሰልጠን ትኩረት ሰጡ። እጩ መኮንኖች ገነት ጦር ትምህርት ቤት በገቡ በማግስቱ ማለትም ጥር 23 1927 ዓመተ ምህረት ትምህርታቸውን ጀመሩ። ከነዚህ ከመጀመሪያዎቹ ምልምሎች በተጨማሪ ሌሎችም ታክለው ወታደራዊ ስልጠናው በከፍተኛ ትጋትና ፍጥነት እንዲከታተሉ ተደረገ።
ምንም እንኳን በአጭር ጊዜ ውስጥ በቂ ውትድርና ሙያ ዕውቀት መቅሰም አደጋች ቢሆንም ለወገን ሞራል መገንቢያ ለጠላትም ማስፈራሪያ የሆነ አንድ ከፍተኛ ዝግጅት በአዲስ አበባ ተደረገ። ይህም እንዲህ በሚል ተመዝግቦ ይገኛል። ጃንሆይ በሁለት አገነት ጦር ትምህርት ቤት የሰለጠኑትንና ዘመናዊ መሳሪያ የታጠቁትን 3000 ወታደሮችና መኮንኖች ቦምብ የማይጥሉ መሳሪያ የማይተኩሱ 12 አውሮፕላኖች ተካፋይ የሆኑበት መጋቢት 7 ቀን 1927 ዓመተ ምህረት በጃልሜዳ ታላቅ የጦር ሰልፍ እንዲታይ አድርገዋል። ይህ ሰልፍ በታየበት ቀን በራሱ ላይ ዘውድ የደፋ የአንበሳ ምስል ያለበትን ሰንደቅ ዓላማ ሰልፉን ለመሩት ለቀኝ አዝማች ባንቲርጉ በኋላ ደጃዝማች የቅዱስ ጊዮርጊስ ምስል ያለበትን ሰንደቅ ዓላማ በዚያን ጊዜ ለጦር ሚኒስትሩ ለደጃዝማች ወይም ራስ ሙልጌታ ሰጥተዋል። በሪሁን ገጽ 193 አዲስ አበባ ከውጪ ለመጣ ጠላት የክተትና የድል ትዕይንት ማካሄጃ ብቻ አልነበረችም። በርስ በርስ ጦርነትም ቢሆን የዚህ ዑነት ማከናወኛ መድረክ ነበረች። ንጉሠ ነገሥት ምኒልክ አርፈው ልጅ ኢያሱ ሥልጣን ከያዙ በኋላ ብዙም ሳይቆዩ ኢያሱ ተሽረው ዘውዲቱ ነገሱ፣ ተፈሪም አልጋወራሽ ሆኑ። የመንግሥት ሥልጣን ሽግግሩ መስከረም 17 1909 ተካሄደ። ይህ የሥልጣን ሽግግር ሌላ ጦርነት ቀሰቀሰ። አዲስ አበባም ሌላ የክተት አዋጅ አስተናገደች። የነገሥተ ነገሥታት ዘውዲቱ መንግሥትም የመጀመሪያውን የክተት አዋጅ እንዲህ ሲል አስነገረ። መኳንንቱም ወታደሩም የምትታዘዝበት ስፍራ አለና ባስታወቅንህ ቀን እንድትነሳ፣ ፈረስ በቅሎህን አጠንክረህ ሰንደቅህን አሰናድተህ በሁሉም ነገር ተደራጅተህ ተቀመጥ የሚል ነበር። አቤቶ ኢያሱም መስከረም 19 ቀን 1909 ዓ ም ትልቅ ግብር ካገቡ በኋላ ወዲያው ነጋሪት ወጥቶ የክተት አዋጅ አስነገሩ። ካሉበት የሐረር ሰው በደጃች ገብሬ እግር ሆነህ ለወበራ ዘመቻ ሰኞ መስከረም 21 ቀን እንድትነሳ፣ ካለቃህ ተለይተህ የቀረህ ወታደር ብርቱ ቅጣት ትቀጣለህ የሚል ነው። ከዚህ የክተት አዋጅ በኋላ መስከረም 25 ቀን 1909 ዓመተ ምህረት ሜሶ በተባለው የምድር ባቡር ኬላ ላይ የመጀመሪያው ጦርነት ተካሄደ። የልጅ ኢያሱ አባት ንጉስ ሚካኤል በልጃቸው ላይ የተደረገውን የስልጣን ሽግግር በመቃወም ቀጣዩን የክተት አዋጅ አስነገሩ። ስማ መስሚያ አይንሳህ፣ ወሎ ትግሬ ጎጃም ትንሹም ትልቁም ወንድ ልጅ የሆንህ ተከተለኝ። ልጅ ኢያሱ ጠፍተውብኛልና አፋልገኝ። ስንቅ ልሰንቅ ድርቆሽ ላድርቅ አትበል፣ ስንቅህ እኔ ነኝ። እየበላህ እየጠጣህ እየዘረፍህ ሂድ። ብረት ያለህ ብረት፣ ብረት የሌለህ ጋሻና ጦር ይዘህ ተከተለኝ። ከዚህ የክተት አዋጅ በኋላ የወሎ ጦር በራሳቸው በንጉሱ አዝማችነት መስከረም 21 ቀን ወደ ሸዋ ዘመተ። የቶራ መስክ ጦርነት በአቅራቢያው ያለው የፍራታው ገዢ የነበሩት የደጃች መሸሻ ወልዴ ጦር የወሎን ኃይል መቋቋም ስላልቻለና የራስ ልዑል ሰገድን ዘመቻ ለማጠናከር በአዲስ አበባ ሌላ የክተት አዋጅ ተነገረ። ስማ መስሚያ አይንሳህ፣ በመንግስታችንና በሃይማኖታችን ጠላት ተነስተውብናልና ወንድ ልጅ የሆንህ ሰው ወታደር ባለቃህ፣ ባላገር በጭቃሹምህ፣ ጎልማሳ በጌታህ ለጥቅም ታቦ ደብረ ብርሃን ድረስ ክተት። ጉልበት ያለህ በጉልበትህ፣ ጉልበት የሌለህ በሐዘን ስለ ሃይማኖትህ እርዳ። ለመንግስትህና ለሃይማኖትህ ያልረዳህ ብርቱ ቅጣት ትቀጣለህ፣ ርስትህና ጉልትህን ትነቀላለህ። አቡኑም እጨጌውም በዚሁ ቃል ገዝተዋል። ደግሞም ከጫጫ በላይ ያለህ ሰው ራስ ልዑል ሰገድን አበጋዝ አድርጌ ልኬልሃለሁና እስከ ጥቅምት ልደታ ጫጫ ድረስ ክተት። አዲስ አበባ ይሄኛውን የክተት አዋጅ ብቻ አልነበረም ያስተናገደችው። ጥቅምት 10 1909 በሰገሌ ጦርነት ዋዜማ ለሸዋ ሰው የማበረታቻና የካሳ አዋጅንም አስተናግዳለች። ነገር ግን ጦርነት በማባበል በምልጃ በልምምጥ ብቻ የሚቀር አልሆነምና ጥቅምት 17 1909 ብዙ ጥረቶች ከተደረጉ በኋላ የማይቀረው ጦርነት ተጀመረ። የንጉስ ሚካኤል ሰራዊት
ድል ሆነ። ድል የቀናው ሰራዊት ጥቅምት 23 ቀን 1909 ዓመተ ምህረት አዲስ አበባ ሲገባ ንግስተ ነገስታት ዘውዲቱ ጃልሜዳ ላይ በተከበረው መታሰቢያ ስነ ስርዓት ላይ በመገኘት ግዳይ አስቆጠሩ። የከተማዋ ነዋሪ ህዝብም በየመንገዱ ግራና ቀኝ በመሰለፍ የጀግና አቀባበል አደረገላቸው። በጃልሜዳው ስነ ስርዓት ላይ የውጭ ሀገር መንግስታትና ቆንስሎች ጭምር ተገኝተዋል። 25000 የሰራዊቱ አባላት ታላላቆቹም ተርታዎቹም እንደየውሏቸው እየፎከሩ ግዳይ ያስነገሩና እጅ እየነሱ አለፉ። ምርኮኞቹም ድንጋይ ተሸክመው በባዶ እግራቸው እጅ እየነሱ አለፉ። ንጉስ ሚካኤልም በዝግታ እየተራመዱ ከንግስተ ነገስታት ዘውዲቱ ዙፋን ፊት ለፊት ደርሰው እጅ ነሱ። ኢትዮጵያ ምንጊዜም ከጦርነት ርቃ አታውቅም። የውስጥ ጦርነት፣ የውጭ ወራሪ ጦርነትና የውጭና የውስጥ ኃይሎች አብረው በጦርነት አዙሪት ውስጥ እንድትዳክር አድርገዋታል። ሆኖም የኢትዮጵያና የዜጎቿ ትስስር እጅግ ጥልቅና ረቂቅ ነው። ዜጎቿ ሀገራቸው የተፈጠሩባት፣ የሚፈጠሩባት፣ ያደጉባት፣ የሚያድጉባት፣ ተከብረው የሚኖሩባት፣ ችሎታቸውንና ማንነታቸውን በውን የሚገልጹባት መሆኗን ያምናሉ። ታሪክ እንደሚያወሳው ኢትዮጵያውያን በዜግነታቸው ሀገራቸውን ያፈቅራሉ፣ ያከብራሉ። ሀገሪቷ በውጪ ወራሪ ጠላቶች በመትጠቃበት ጊዜ የሚታየው ተጋድሎ ለዚህ መስክር ነው። ነጻነቷና ክብሯ፣ ዳር ድንበሯና ሉዓላዊነቷ ሲደፈር ጥቃቱን ለመመከት ዜጎቿ የሚሰስቱት ህይወትና ሀብት፣ ጉልበትና ዕውቀት አልነበራቸውም፣ የላቸውም። ያለ ቀስቃሽና አነሳሽ ከዳር እስከ ዳር ይንቀሳቀሳሉ። ልዩነታቸውንና የውስጥ ችግሮቻቸውን ወደ ኋላ ትተው በአንድ ቋንቋ የመነጋገር፣ በአንድ እምነትና ዓላማ ዙሪያ ተሰባስበው የጋራ ክንዳቸውን በጋራ ጠላታቸው ላይ የማንሳት ባህል ነበራቸው፣ አላቸውም። አዲስ አበባ ሌላ ጎላ ብሎ የሚታይ ያስተናገደችው የክተት አዋጅ የሶማሌ ተስፋፊ መንግስትን ለመመከት የተደረገ አዋጅ ነው። የዚህ ወረራ ታሪክ የሚጀምረው ሶማሌ ሙሉ ትኩረቷን በኡጋዴ፣ በሰሜን ኬንያና በጅቡቲ ላይ አውላ በ1953 በኢትዮጵያ ድንበር አካባቢ ትንኮሳ ከፈጸመች ጊዜ አንስቶ ነው። በዚህ ጊዜ የኢትዮጵያ ጦር መክቶ አባሯል። ለሁለተኛ ጊዜ በተሻላ ቆሃን ጦሩን አደራጅቶና አስታጥቆ በ1956 የኢትዮጵያን ድንበር በፊርፊር በኩል አልፎ የተወሰኑ ቦታዎችን በአጭር ጊዜ ውስጥ ለመያዝ በመቻሉ የኢትዮጵያ ጦር በፍጥነት ተንቀሳቅሶ ከባድ ምት በመሰንዘር አባሯል። በ1961 ሲያድ ባሬ በመፈንቅለ መንግሥት ሥልጣን ከያዘ በኋላ ሙሉ ትኩረቱን ታላቋን ሶማሊያ በመገንባት እንቅስቃሴ ላይ ዋለ። ከሰፊ ዝግጅት በኋላ በ1969 መጀመሪያ ላይ ወረራ አካሄደ። በርካታ የሀገራችን ከተሞች በወረራ ተያዙ። አዲስ አበባ ጭንቅ ውስጥ ወደቀች። መሪዎች በመዲናዋ ከተመው መከሩ። ወራሪውን አስመልክቶ መላው ኢትዮጵያዊ እንዲያውቀው ህዝብ ፊት ቀርቤ በግልጽ እናገራለሁ ሲሉ ሊቀመንበሩ ወሰኑ። የእናት ሀገር ጥሪ አዋጅ ከመዲናዋ ናኘ። በዚህ ግልጽና ህገወጥ የብሪት ወረራ ሶማሊያ ከ70,000 በላይ የሰው ኃይል፣ ከ250 በላይ የሆኑ ታንኮች፣ ከ350 በላይ የሆኑ ልዩ ልዩ ብረት ለበሶች፣ ከ600 በላይ የሆኑ መድፎች፣ ከ40 በላይ የሆኑ ተዋጊ አይሮፕላኖች አዝምታለች። እጅግ የሚገርመንና የሚያሳዝነን ነገር ቢኖር በእስራኤል ተወረናል፣ ቤታችን በኃይል ተይዞብናል፣ ዳኙን፣ ደግፉን የሚሉት አንዳንድ አዳሪ የአረብ መሪዎችና ለፍትህ ለዓለም ሰላም ቆመናል የሚሉ አንዳንድ የኔቶ አባል መንግስታት የህገ ወጥና የብሪት ወረራ ደጋፊና ተሳታፊ መሆን ነው። ታላቅና ታሪካዊ ጥሪ ለማድረግና ሊቀመንበር መንግስቱ ወደ ጦር ግንባር ለመዝመት ዝግጁ መሆናቸውን የሚያመለክት ወታደራዊ ልብስ ለብሰውና ፊታቸውን አኮሳትረው ሚያዝያ 4 ቀን 1969 የእናት ሀገር ጥሪ ለማድረግ ቴሌቪዥን ካሜራ ፊት ቀረቡ። በቴሌቪዥንና በሬዲዮ በቀጥታ የተላለፈው የእናት ሀገር ጥሪ ለህዝቡ
አደረጉ። አድራሻ ያደረጉት መላውን የኢትዮጵያ ህዝብ ሲሆን የጥሪው ይዘት በጥቅሉ የሚከተለውን ይመስላል። ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች። በአሁኑ ሰዓት የአብዮታዊት ኢትዮጵያ እናት ሀገራችንን ዳር ድንበር የማይገስሰው አንድነታችን በውጪ ኃይል እየተደፈረ ነው። በአብዮታችንና በአንድነታችን በጠቅላላው በብሔራዊ ህልውናችን ላይ የሚደረገው ወረራና ድፍረት እጅግ አሳሳቢ ሁኔታ ላይ ደርሷል። ለብዙ ሺህ ዘመናት አስከብሮን የኖረው አኩሪ ታሪካችን በዚህ አብዮታዊ አዲስ ትውልድ ጊዜ መጉደፍ የለበትም። ሀገር ወዳድ ኢትዮጵያውያንና ኢትዮጵያዊት የኢትዮጵያ ህዝብ ክብርህና ነጻነትህን ለመድፈር ሀገርህን ለመቁረስ የተጀመረውን ጣልቃ ገብነትና ወረራ ከመለዮ ለባሹ ጋር ተሰልፈህ ለመደምሰስ የምትዘጋጅበት ጊዜ አሁን ነው። ተነስ፣ ታጠቅ፣ ተዋጋ፣ እናሸንፋለን። ይህ የክተት ጥሪ ህዝቡን ከዳር እስከ ዳር ቀሰቀሰው። የህዝቡን ወኔና ስሜት አነሳሳው። በስጭትም ቁጭትም አስከተለ። በሀገር ፍቅር ስሜት የማይታማው ህዝብ ገንፍሎ ተነሳ። ለመስመት ዝግጁ መሆኑን ከያቅጣጫው ገለጠ። የህዝቡ መነሳሳት ከተጠበቀው በላይ ነበር። የዚህ አይነት የህዝብ መነሳሳት የታየው ጣሊያን ሀገራችንን ለመውረር ስትንቀሳቀስ አጼ ምኒልክ ለህዝቡ ጥሪ ባደረጉበት ጊዜ እንደነበር ይገመታል ይላሉ ፍቅረ ስላሴ ወቅደረስ በእኛና አብዮቱ። አዲስ አበባ ምልምሎችን በመቀበል በማስተናገድና ወደ ስልጣን በመሸኘት ደፋ ቀናለች። ምልምል ወታደሮች በታጠቅ ጦር ሰፈር ከከተቱ በኋላ ከችግሩ አጣዳፊነት የተነሳ የሶስት ወር ስልጠና ወስደው ዝግጁ ሆኖ ሰኔ 18 ቀን 1969 ታላቅ ወታደራዊ ሰልፍ በአዲስ አበባ አብዮት አደባባይ ተካሄደ። የመጀመሪያው ወይም ቀዳሚው ሰልፈኛ አብዮት አደባባይ ሲደርስ የመጨረሻው ሰልፈኛ ገና ካሩጌው አውሮፕላን ማረፊያ ሜዳ አልተነቃነቀም ነበር። ከሁለት ኪሎ ሜትር በላይ ርዝመት የሸፈነው ሰልፈኛ ሰራዊት ሲንቀሳቀስ የአዲስ አበባ ህዝብ በነቂስ ወጥቶ በየመንገዱ ዳር በመሆን ባርናቆትና በፍቅር ተመልክቶታል። አዲስ አበባ ከክተት አዋጅ እስከ ድል ሰልፍ ያለውን ይህንንም አስተናግዳለች። ደርግ በሰሜን ኢትዮጵያ እየተስፋፋ የመጣውን ብሔርተኛ መጽ ለመክታት ከአስር ዓመት በላይ ተከታታይ ዘመቻ አድርጓል። እነዚህ ዘመቻዎች አንዳንዶቹ በመግለጫና በጥሪ የታጀቡ፣ አንዳንዶቹም በቴሌቪዥን መስኮት ተነስ ዝመት የሚሉ የክተት ጥሪዎች የቀረቡባቸው ነበሩ። በተለይ በደርግ ውድቀት አቅራቢያ ሊቀመንበር ሌተና ኮሎኔል መንግስቱ ኃይለማርያም ያደረጉት የክተት ጥሪ የሚዘነጋ አይደለም። በአዲስ አበባ የመንግስታት መንገስ ከዚያም መክሰም ብርቅ አይደለምና ደርግም በተረኛው ገዢ ሲተካ አዲስ አበባ ተቀበለች። ወደ ስልጣን የመጣው የኢህአዴግ መንግስት ወደ መንበሩ ከመጣ ከሰባት ዓመት በኋላ ሚያዝያ 28 1990 ዓመተ ምህረት ነጻነቷን ከተቀበለው ኤርትራ ጋር የድንበር ጦርነት ውስጥ ገባ። አዲስ አበባ ይህንንም ሰማች፣ ታዘበች። መንግስት የኤርትራ ወረራ ያልተጠበቀና ድንገተኛ ነበር። ከኤርትራም ሆነ ከሌላ ከየትኛውም ወገን ሊሰነዘርብን ለሚችል ጦርነት አሰበንበት ተዘጋጅተንበትም አናውቅም። እንዲያውም ለጦርነት ተብሎ የተዘጋጀ ሰራዊትም አልነበረንም። ከኤርትራ ጋር ጦርነት ሊያማዘዝ የሚችል አንዳችም አይነት ቅራኔ፣ አለመግባባትና የጠላትነት ስሜት ስላልነበር ጥቃት ሊሰነዘር ይችላል ብሎ ለማሰብ የሚበቃ አሳማኝ ምክንያት የለም ሲል ለህዝቡ ስንፈቱን ገለጸ። እናም ህዝብ ይህን ጦርነት እንዲመክት ክተት አወጀ። ዘመቻ ፀሐይ ግባት ይፋ ሆነ። የሰራዊት ቁጥርና የመሳሪያ ግዢ ቅድመ ስራዎችን፣ የጦርነት ቅስቀሳ በመገናኛ መንገዶች ሁሉ ናኘ። በርካታ ወጣት ክተቱን ተቀላቀለ። አዲስ አበባ ይህንንም አየች፣ አስተናገደች። ዘመቻ ፀሐይ ግባት ታወጀ። ይህ ጦርነት ሰኔ 30 1990
በኢትዮጵያ የበላይነት የተፈጸመ መሰለ። በዚህ ጦርነት ከሰባ ሺህ በላይ ነፍስ እንዳለፈ ይታመናል። ሀገራችን የክረምቱ ዝናብ ሳይነግለው የበጋው ፀሐይ ሳይጠልገው አመቱን ሙሉ ከውበት ጋር የሚቆየው ዘላለም ባረንጓዴ ቀለም የተነከረው ለምላሚዋ ጦርነት ባይጎበኘው ምንኛ ጥሩ ነበር። ያስመራና የከብቱ ሀብት፣ የጫካው ለምላሜ፣ የሳሩ አበቃቀል፣ የወንዙ ብዛት፣ የመሬቱ መዳበር፣ ያየሩ መስማማት፣ የውሃው ሙላት፣ የሐይቁ ጥራት፣ በአንድ ቃል የሲሳዩ ብዛት ጦርነት ባይኖር ኖሮ ምንኛ ጥሩ ነበር። በያዝነው ጊዜም የሀገራችን ሰላም መረጋጋትና ልማትን ለማደናቀፍ አሁን ከውጭም ከውስጥም የጦርነት ፍላጻ ተወርውሮብናል። እድገትና ትልማችንን ለማደናቀፍ የህሉና ዘመቻ አስፈላጊ የሆነበት ሌላ ምዕራፍ ላይ እንገኛለን። ዛሬም ሀገር የማዳን የክተት ጥሪ ቀርቧል። ሀገር ወዳድ ዜጋ ሁሉ ለጥሪው ምላሽ ለመስጠት ተንቀሳቅሷል፣ እየተንቀሳቀሰም ይገኛል። አዲስ አበባ የክተት አዋጁን ክተቱን እነሆ እያስተናገደች ትገኛለች። የድል በዓሉን ለማዘጋጀት አብራና ተውባም ትጠብቃለች፣ ልማዷ ነውና። የአሁኑ አዲስ አበባ በያዝነው ሳምንት የተወለደችበት የልደት በዓል የሚታሰብበት ጊዜ ነው። በዚህ ሁሉ ዘመን ውስጥ የእናቷን የኢትዮጵያን ክፉና ደግ አስተናግዳለች። ሐዘኗንም አዝናለች፣ ደስታዋንም ተጋርታለች። የአገሪቱ የፖለቲካ ውሳኔ ማዕከል በመሆኗ ጤናዋን በሽታዋን አይታለች። በእንቅፋቷ አዝናለች፣ በጀግኖቿም ኮርታለች፣ በካህዲዎቿም አንገቷን አቀርቅራለች። ኢትዮጵያ ቀና ብላ ትቆማለች፣ አሸናፊ ናትና ታሸንፋለች። አሁንም ይህን የሬዲዮ ዘገባ እያዘጋጀውበት ባለው ጊዜ ኢትዮጵያ ሌላ የክተት ጥሪ አውጃለች። ጊዜው ሀገርን በመስዋዕትነት መምራት የሚያስፈልግበት ጊዜ ነው። ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ ዘምታለሁ። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ። ይህ ጠቅላይ ሚኒስትር አብይ አህመድ ዕለተ ሰኞ ህዳር 13 ቀን 2014 ምሽት ለመላው ኢትዮጵያውያን ያስተላለፉት ጥሪ ነው። ጠቅላይ ሚኒስትር አብይ ኢትዮጵያ የሚለውን የነጻነት ስም የማስጠበቅ የታሪክ አደራ አለብን በሚል ርዕስ ለኢትዮጵያ ሕዝብ ባቀረቡት ታሪካዊ ጥሪ ከዚህ በኋላ በሩቅ ተቀምጠን ተችና አራሚ የምንሆንበት ጊዜ አይደለም። መደረግ ያለበትን እኛው ራሳችን እናድርገው። ለኢትዮጵያ ከኛ በላይ ከየትም አይመጣም ሲሉ ኢትዮጵያውያን ሁሉ በተለይም ወጣቶች ወደ ትግሉ ሜዳ እንዲከተሏቸው ጥሪ አቅርበዋል። ጎልማሶች በዘዴና በብልሃት አካባቢያቸውን እየጠበቁ፣ አረጋውያን እናትና አባቶች በጸሎት እየተጉ፣ ሁሉም ሰው ተባብሮ የኢትዮጵያን አሸናፊነት ያረጋግጣል ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ኢትዮጵያ የሚለው ስም የአሸናፊዎች ስም ነው፣ የነጻነት ምልክት ነው ያሉት ጠቅላይ ሚኒስትር አብይ አክለውም አልጠራጠርም፣ የእኔ ትውልድ ለአሸናፊ ስሙና ለነጻነት ምልክቱ የሚጠበቅበትን ዋጋ ከፍሎ ኢትዮጵያንና ኢትዮጵያዊነትን በክብር መዝገብ ላይ በወርቅ ብዕር ያትማል ብለዋል። ኢትዮጵያ በልጆቿ ጀግንነትና መስዋዕትነት ክብሯንና ነጻነቷን አስጠብቃ የኖረች አገር ናት ያሉት ጠቅላይ ሚኒስትር አብይ ለሺ ዘመናት የተጎናጸፈችው ነጻነትና ሉዓላዊ ክብር በችሮታ የተገኘ አይደለም። ኢትዮጵያ የሚለው የነጻነት ስም የደም ዋጋ ተከፍሎበታል፣ ብርቱ ጀግኖች ሞተውለታል ብለዋል። ድሮም ሆነ ዛሬ የእያንዳንዳችን ፍላጎት፣ የሁላችንም ሕይወት ከኢትዮጵያ በታች ነው። እኛ ኖረን ኢትዮጵያ ከምትሞት እኛ ሞተን ኢትዮጵያ እንድትኖር እንፈልጋለን ካሉ በኋላ አክለውም የሁላችንም የሆነች ነጻነትና ፍትህ የሰፈነባት በገናነቷና በነጻነቷ በዓለም አደባባይ የምትጠራ ሀገር እንድትኖረን ምኞታችን ነው ብለዋል። በታሪካዊ መልእክታቸው አሁን ኢትዮጵያን ለመታደግ የመጨረሻውን ፍልሚያ የምናደርግበት ጊዜ ላይ ነንም ብለዋል ጠቅላይ ሚኒስትር አብይ። አሁን በኢትዮጵያ ላይ የተከፈተው ዘመቻ ኢትዮጵያን በማንበርከክ ጥቁር ሕዝቦች የነጻነትና የአሸናፊነት አርያ እንዳያገኙ የተከፈተ ዘመቻ መሆኑን ላስታውሳቸው እወዳለሁ ካሉ በኋላ ለጥቁር ሕዝብ ክብርና ልዕልና ስትሉ በፓን አፍሪካ መንፈስ ሁላችሁም ጥቁር ሕዝቦች ከኢትዮጵያ ጋር እንድትቆሙ ጥሪ አቀርብላችኋለሁ።
ጥቁር ህዝቦች የራሳችን ታሪክ ባህል ማንነትና ክብር እንዳይኖረን ሆን ተብሎ አንገት የማስደፋት ዘመቻ ተከፍቶብናል ያሉት ጠቅላይ ሚኒስትሩ ይህ በኢትዮጵያ ላይ ተከፈተ ዘመቻ ኢትዮጵያን በማንበርከክ ጥቁር ህዝቦች የነጻነትና ያሸናፊነት አራያ እንዳያገኙ የተከፈተ ዘመቻ መሆኑን ላስታውሳችሁ ወዳለሁ ብለዋል። ይህ ትግል ልጆቻችን ሀገር እንዲኖራቸው የሚደረግ የሁሉም ኢትዮጵያዊ ትግል ነው ያሉት ጠቅላይ ሚኒስትር አብይ ትግሉ ልጆቻችን ክብርና ነጻነት ለብሰው በዓለም አደባባይ በኩራት ቀና ብለው እንዲሄዱ የሚደረግ በዓለም ላይ በክብር የምንጠራበት ስም እንዲኖረን የሚደረግ መኖር ወይ አለመኖራችንን የሚወስን ትግል ነው ካሉ በኋላ ያለ ጥርጥር ግን እናሸንፋለን ኢትዮጵያን ጠርቶ መሸነፍ ፈጽሞ የማይታሰብ ነው ሲሉ ባጽኖት ተናግረዋል። ለዚህ መሰናዶ አቤቶ ያሱ አነሳስና ወዳደቅ ሌተና ጀነራል ከበደ ገብሬ ግለ ታሪክ ሌሎች ከኢትዮጵያ ታሪክ ጋር የተያያዙ ሰነዶችን ፈትሻለሁ። አዘጋጅቻ ቀረብኩላችሁ መኮንን ወልደ አረጋይ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር። ስንክሳራ